ታዲያስ አዲስ አንድ አነጋጋሪ ቪዲዮ ዛሬ ብዙዎች የብስጭት ምንጭ ነበር። አዎ ፖሊሶች ባንዲት ኢትዮጵያ የትናት ላይ ልጇ ፊት እንግዲህ በቃሉ ጠረባ ነው የሚባለው በዛ ከመጥዋት በኋላ በጥፊ የማንገላታት በጣም ያየው ሰው ሁሉ ተረብሾ ነው ያለው። ቪዲዮውን እኛም ሲላክልን ካድማጮች በቀጥታ ለሚመለከተው አካል እንዴ ይሄን ነገር እንዴት አይወታላችሁ ብለን ነበር ከጧት ጀምሮ። እንቅስቃሴው በጣም የብዙዎችን ሰላም ስለነሳ ጉዳዩ ምክንያቱም እንዲህ አይነት ነገሮች እንቅልፍ ይነሳሉ። ወደ ውጪ ምትጂ የጆርጅ ፍሎይድ ጉዳይ ይሆ ነው። አዎ ይሆ ነው ይሆ ነው። ያው ሄዶ ሄዶ ካሮ ካሮስ ከመት ደረሰ እንጂ እቺ ናት በእንደዛ ልክ በጠረባ ስትመጣ መሬት ላይ ስትወድቅ ምን ቢያገኛት ምን ልትሆን እንደምችል ምን ገምተው ነው አይደል? እንደው እግዚአብሔር እንኳን ይከፋል አረጋባት። አዎ እንግዲህ ከዛ በኋላ ዛሬው ማምሻውን እንደሰማ ነው ፕሬዝዳንት ሳልወርቅ ሳይቀር ሆስፒታል ሄዶ ጠይቀዋታል። ሷን ለማገዝን ፈልጋለን ያሉ ብዙ ሰዎች እኛም ጋር ይደውላሉ። እኔ ባረኩት ጥረት መሰረት አካውንት እንኳን የላትም። ማክሰኞ ልታወጣ ግን ቀጠሮ አለና ምናልባት ሰኞን ከተሳካ ለናግዛት እንፈልጋለን የሚሉ በጣም በርካቶች ያዘኑ ልባቸው የተነካ ወገኖች ሲደውሉ ስለነበር ነው። በነገራችን ለምን እንደ ተከሰተው ፖሊሶቹ እንዴት ሊመቷት ቻሉ? የሆነው ነገር ምክንያቱም ቦታው ላይ የነበረ ሰው ቀርጾ ያንን ምስል ሰዎች ሳይሆን የተበሳጩት አዎ የተፈጠረው ነገር በራሱ አንደበት እናተህቦ እና ጌቱ ጠይቀዋት ነበር። እና እስኪ እሱን እንስማና የአዲስ አበባ ፖሊስስ ምን ይላል ለዚህ ጉዳይ? ምን አይነት መልስ ይሰጣል? በዚህ ጉዳይ ላይ 6321 ላይ እናንተም ሐሳብ ስጡ። ወደ በኋላ ላይ ዲያድማጮችንም ሐሳብ እናካተታለን። መጀመሪያ ግን አንዱ ለተመልክቶች እናድመጥና ምንድነው የተፈጠረው የሚለውን ከራስዎ አንደበት ሰምተን እንመለሳለን። በዛ ሰዓት አንቺ ምን ያደረክሽ ነበር ቦታው ላይ? ቁጭ ብለን ምግብ እየበላን ነበር። እሺ ምግብ አውጥተን ማለት ነው ከምግብ ቤት ከዛውተን እሱን በልተን ጨሰናል። ይትበሷ ጥሶልጨ ጥት እየጠባች እኔና ያቺ ደሞ እያወራን ነበር። እነሱ መጡ። ለምን እንደነበር የሮጥሽው አንቺ? እኔ እሷ ስትሮጥ ደነገጥኩት እሷ ሮጠች። እሺ ከዛ እኔም ደንግጬ ሮጥኩት ትንሽ ነው ሮጥኩት ከዚህ ቢያንስ በቃ እስከዛ ያማል። ከዛ መጡ እንደዚህ ጀርባን ያዘኝና ይዘኝ አንዴ በጥፊ አለኝ። ከዛ አንደኛ ደሞ መጥቶ ሁለተኛቸው እነሱ ከዛ በጠራባ ከዛ መሬት ላይ ወደቁት በወደቁበት ቦታ ከዛ ፈረጨ። ያ የሆነበት ምክንያት ምንድነው? ምንድነው ብለሽ አልጠየቅሽም ራስሽን? ለምን መታኝ ብለሽ ራስሽን አልጠየቅሽም? እሱ ራሱ ጠይቃለሁ። ምን አለሽ? ለምንድነው ምን አጠፋው አለ ምክንያት ለምን ትመታኛለህ አለ። መኪና ውስጥ መኪና ስለ ለምን ትለምናለች አለ አለ። እኔ ደግሞ እዛ ሰፈር ራሱ ትላንት ነርከሽ እንጂ ሰፈሩን አላውቅም። እነሱ ግን በርግጥ ይለምናሉ። ምንድነው መኪና ስራ አይደለም ቁጭ ብዬ ምግብ እየበላሁ እኔን ታውቀኛለህ አልኩት። ከዚህ ነው አላቅሽም ግን ይቅርታ አለኝ። ከዛ ቀጥቅጦኝ በኋላ አላቅሽም ግን ይቅርታ አለኝ። ምን ይሰማሻል አሁን? ህመም ይሰማሻል? ህመምማ ይሰማኛል። ምን ላይ? ጆሮዬን እያመመኝ የራሴንም እያመመኝ በጣም እኮ ነው የመታኝ። ይሄ አምስቶቹ እኔ ላይ ቀርቶ ነበር ያው እንዳም እየጠፋ ነው። ይሄ በዚህ ጆሮዬን እያመመኝ አይኔን እያመመኝ። መቼ ነው አዲስ አበባ የመጣሽው? በፊትስ የት ነበር የምትኖሪው? በፊት ኑሮሽ ምን ይመስላል? ኑሮ የሷ አባት ነበረ ከዛ አንድ ላይ ነበረ። ከዛ እሱ ጠፋ። እሱ ሲጠፋ የሐረሪ ተፈራቃዮች አሉ እነሱ ጋር ተጠግቼ እየኖርኩ ነው። ሐረር ልጅ ነሽ? ከሶማሌ ነበር በ1998 ነበር አይደል ተፈናቀላችሁት ከሶማሌ? ሐረር ነው ትውልድሽ? ምን ያህል አመት ኖርሽ አዲስ አበባ? ሁለት አመት። ስለዚህ አሁን መንግስት የሚመለከታቸውም አይተዋል። ምንድነው የምትጠብቂው? ምን እንዲደረግ ስትን ያው ትጠይቂያለሽ አይደለ? መሆን ያለበት ነገር ምንድነው ብለሽ ታስቢያለሽ? ሌሎችም ጓደኞችሽ እንዳንቺ ሴቶች እንዳይመቱ ምን እንዳይሉ ምን ታስተላልፊያለሽ ለሚመለከተው ለሚሰማ ሁሉ? በቃ የሚሰማኝ በቃ ለነሱ የሚገባቸው ፖሊሶች ግን ስራቸው ነው ለነሱ
እነሱ ግን ስራታቸውን ጠብቆ በቃ እንደምሰሩ ፈልጋለሁ ግን እንደኛ አይነት ሴት እንደዚህ እንደማደርግ ግን አልፈልግም።